تنايست لين يهريوت نو يالتون زيناوش اهون ما استمت انجمرالن يتر راس راس دستكن هلت شاسرا مستامت امرات مرجو تشاچنن ورن نانتا كما درساچن بفيت عرست زيناوشون اسك ادمن نغراتشوالن انانتم عبراتشون اندزلقو اسك ادمن انقابزاتشوالن بامارا كلل بتنساو جيجت يمنجز تايلوشنا اسداراريوش مجدلاتشو تسما لجيجتو منشا يتلايا يمكنياتي تسد اسيهون يا كبابيو حلافي يا مارال يو هايلنا يا فيدرال بوليس ابالات بتاتاكيوش مجدلات ላቸውነው ሲሉ ዮሮሞ በረሰብዞን አስተዳደር ባለስልጣንና ኗሪ ደግሞ በልዩ ኃይሉ በተወሰደ እርምጃ ሰዎች ተገድሏል ብለዋል ዜናችን ይመለከቷል ሰሞኑን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የተነሳው ዝግብ አሁንም እንደቀጠለ ነው የቤተክርስቲያኗን ቀኖና ጥሷል የተባሉ 26 ጳጳሳት እርስ በርሳቸው ሹመት ከተሰጣጡ በኋላ የተቃውሞና የድጋፍ ድምጽ ያስተናገዱ ናቸው የግብጽ ቤተክርስቲያን ይህንን ሲኖዶስ የተቃወመች ሲሆን ከብፁዕ አቡነ ማቲያስ ውጪ የሚደረግን ሲመተ ኤጲስቆጶሳት አልቀበልም ብላለች ከመረጃችን የምታገኙት ይሆናል በተያዘ ዜናም ህገወጥ የተባለውንና ባለፈው ሳምንት መቋቋሙን የተሰማው ሲኖዶስ ጳጳሳቱ በሪፐብሊካን ጋርድ እየተጠበቁ መሆናቸውን የትናንትናው መረጃችን አስደምጧቸዋል አሁን ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቅዱስ ሲኖዶስ ጽፈት ቤትን ሲጠብቁ የነበሩ የጸጥታ አካላት መነሳታቸውን የሚገልጽ ዜና ይኖረናል የአማራ ታጣቂዎች የተቆጣጠሯቸውን የትግራይ አካባቢዎች ስማቸውን ሲቀይሩና የራሳቸውን አስተዳደሮች ሲሾሙ እንደነበረ መዘገባችን ይታወሳል። እነዚህን ተሿሚዎች መከላኪያ ያሰራቸው መሆኑን ሰምተናል መረጃችን ይነግራቸዋል። ላለፉት 4 አመታት በእስር ላይ የቆዩት አቶ በረከት ስምኦን መፈታታቸውንም ከመረጃችን የምታገኙት ይሆናል። አብራችሁን እንድትቆዩ በድጋሚ እንጋብዛችኋለን። አሁን ወደ ዝርዝራቸው በአማራ ክልል በተነሳው ግጭት የመንግስት ኃይሎችና አስተዳዳሪዎች መገደላቸው ተሰማ። በክልሉ ሰሜን ሸዋ ዞን ውስጥ በሚገኙ የአማራና የኦሮሞ ብሔረሰብ አባላት መኖሪያ በሆኑ ስፍራዎች ለቀናት በዘለቀ ግጭት ምክንያት በርካታ ሰዎች መሞታቸውንና ከፍተኛ የንብረት ውድመት መከሰቱን የአካባቢው ነዋሪዎች ተናግረዋል። ለግጭቱ መነሻ የተለያየ ምክንያት የተሰጠ ሲሆን የአካባቢው ኃላፊ የአማራ ልዩ ኃይልና የፌደራል ፖሊስ አባላት በታጣቂዎች መገደላቸው ነው ሲሉ የኦሮሞ ብሔረሰብ ዞን አስተዳደር ባለስልጣን አንና ኗሪ ደግሞ በልዩ ኃይሉ በተወሰደ እርምጃ ሰዎች በመገደላቸው ነው ማለታቸውን ቢቢሲ ዘግቧል። በዚያ ያለ ታጣቂዎች በክልሉ የጸጥታ ኃይል አባላት ላይ በፈጸሙት ጥቃት ከ20 በላይ የክልሉ ልዩ ኃይል 5 የፌደራል ፖሊስ አባላትና ለጊዜው ቁጥራቸው ያልታወቁ ሰላማዊ ሰዎች መገደላቸውን ጠቅሰው በተጨማሪም የጆሃ ቀበሌ አስተዳዳሪ መገደላቸውን ተናግረዋል። ከቅዳሜ ጥር 13 ቀን 2015 ጀምሮ በተከሰተው ግጭት ወደ ተለያዩ የዞኑ አካባቢዎች ተስፋፍቶ ማክሰኞ ለተም ከዚህ በ በተፈጸሙ ጥቃቶች ከባድ ውድመት የደረሰባት ያጣዬ ከተማን ጨምሮ በሌሎች ስፍራዎችም ጉዳት ማድረሱን ነዋሪዎችና አንድ ያካባቢው ሐላፊ ለዜና ምንጭ ገልጿል። ግጭቱ ከተቀሰቀሰበት አካባቢ ባሻገር በአቅራቢያ ወዳሉት የገጠር ቀበሌዎች መስፋፋቱንና በተለይም ሰንበቴና አጣዬ ውስጥም በመከሰቱ ነዋሪዎች ወደ አጎራባች አካባቢዎች ሸሽቷል። በዚህም በሸዋ ሮቢት ከሰኞ ጥር 15 ቀን 2015 ዓ.ም ተመረጀ ጀምሮ የሰዓት እላፊ አዋጅ ታውጇል። በተያዘ ዜና በሰሜን ሸዋ የተጀመረው ጦርነት እንደቀጠለ መሆኑ ተሰማ። ወደ ወሎ የሚደረግ የመኪና ጉዞ ከተቋረጠ 6 ቀናት ተቆጥሯል። በሰሜን ሸዋ ዞን ሸዋሮቢት ከተማና አካባቢዋ ጦርነት ከተከፈተ ሳምንታትን ያስቆጠረ ሲሆን ነዋሪዎች አካባቢያቸውን ለቀው እየወጡ መሆናቸው ታውቋል። የመከላከያ ሰራዊት፣ የፌደራል ፖሊስና የአማራ ልዩ ኃይል ወደ አካባቢው ተሰማርተው የማረጋጋት ስራ እየሰሩ ቢሆንም ይፋት ተብሎ በሚጠራ አካባቢ ከባድ ተኩስ እንዳለ ንብረት እየተቃጠለ ና እየወደመ መሆኑ ነዋሪዎች ተናግረዋል። ከዚህ በፊት ከባድ ጦርነትን ያስተናገደችው አጣዬ ዘንድሮም የገፈቱ ዋና ቀማሽ ነች የሚሉት ነዋሪዎቹ በዛሬው ዕለት በአጣዬ ከተማ ዙሪያ የተወሰነ መረጋጋት ታይቶ ሸሽተው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ ቢሆንም የትራንስፖርት ችግር አለ ብለዋል። ከአዲስ አበባና ከተለያዩ ቦታዎች ወደ ደሴና አካባቢው በተሽከርካሪ ይጓዙ የነበሩ ማህበረሰቦች መንገድ ከተዘጋባቸው 6 ቀናትን እንዳስቆጠሩ ተናግረው ላልተፈለገ ወጪና እንግልት እየተዳረጉ ሆናቸውንም ጨምረውልናል። በጆሃ አጣዬ ይፋት ሰንበቴና ሸዋሮቢት አካባቢ የተቀሰቀሰውን ግጭት ባስቸኳይ ማቆም ካልተቻለ ጦርነቱ ወደ ብሔርና እምነት እያጋደለ ነው ሲል የአካባቢውን ነዋሪዎች ዋቢ አድርጎ አዲስ ዜና ዘግቧል።
አቡነ ማቲያስ የሚመሩትን ሲኖዶስ ተጣባቂዎች ተነሱ። በሌላ በኩል ህገወጥ የተባለውንና ባለፈው ሳምንት መቋቋሙን የተሰማው ሲኖዶስ ጳጳሳቱ በሪፐብሊካን ጋርድ እየተጠበቁ መሆናቸውን የትናንትናው መረጃችን አስደምጧቸዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቅዱስ ሲኖዶስ ጽፈት ቤትን ሲጠብቁ የነበሩ የጸጥታ አካላት መነሳታቸውን ከጠቅላይ ቤተ ክህነት አረጋግጫለሁ ስትል አዲስ ዜና ዘግባለች። በጠቅላይ ቤተ ክህነቱ የጠቅላላ አገልግሎት ክፍል መረጃ እንደሚያሳየው ከትላንት ጀምሮ የጸጥታ ኃይሎቹ ከአካባቢው መነሳታቸውንና ይህ ዘገባ እስከወጣበት ጊዜ ድረስ በሁለቱም መግቢያዎች በኩል የጸጥታ ኃይሎች አለመኖራቸውን ተገልጿል። ይሁን እንጂ ትላንት ምሽት ከተሰጠው መግለጫ በኋላ የጸጥታ ኃይሎች ይመደብላቸዋል የሚል መልእክት በፖሊስ የደረሳቸው ቢሆንም እስካሁን የተቀየረ ነገር የለም ተብሏል። ከዛሬ ረቡዕ ምሽት ጀምሮ የቅዱስ ሲኖዶስ ምልዓተ ጉባኤ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በሚደረግ ስርዓተ ጸሎት እንደሚጀመር ይጠበቃል። ለዚህም በሀገር ውስጥና በውጭ ሀገራት የሚገኙ የቅዱስ ሲኖዶስ አባላት ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት እየገቡ ይገኛሉ። ይህ በእንዲህ ያለ የግብጽ ሲኖዶስ ከብፁዕ አቡነ ማቲያስ ውጪ የሚደረግን ሲመተ ኤጲስቆጶሳት እንደማይቀበል አሳወቀ። ከብፁዕ ወቅዱስ አቡነ ማቲያስ ፓትርያርክ ውጪ የሚደረግን ሲመተ ኤጲስቆጶሳት እንደማይቀበል የግብጽ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ በመግለጫው አስታውቋል። የእስክንድሪያ ኮፕቲክ ኦርቶዶክስ ቤተክርስቲያን አሁን በኢትዮጵያ ተቋቋመ የተባለው አዲስ ሲኖዶስ ቤተክርስቲያንን የሚከፋፍል ነው ብሏል። እንዲሁም የቤተክርስቲያኗን ሕግ የጣሰ ተግባር ነው ሲል ኮንኗል። ይህንን ኦርቶዶክስ ቀኖናና መመሪያ ውጪ በመሆኑ ቤተክርስቲያናችን አትቀበለውም ብሏል። የእስክንድሪያ ኮፕቲክ ኦርቶዶክስ ቤተክርስቲያን ከህጋዊው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ እውቅና ውጪ የሚደረግን ሲመት እውቅና አትሰጥምም አትቀበልምም ስትል ቤተክርስቲያኗ አሳውቃለች። አቶ በረከት ስምኦን ከእስር ተፈቱ። ላለፉት 4 አመታት በእስር ላይ የቆዩት አቶ በረከት ስምኦን ያመክሮ ጊዜያቸውን ጨርሰው ዛሬ ረቡዕ ጥር 17 ቀን 2015 ጠዋት ከባህር ዳር ማረሚያ ቤት መፈታታቸውን ተሰምቷል። አቶ በረከት ከጥረት ኮርፖሬሽን የገንዘብ ብክነት ጋር በተያያዘ በቀረበባቸው ክስ የ6 አመት እስራት ተፈርዶባቸው እንደነበር ይታወሳል። ኢህአዴግ ስልጣን ላይ በቆየባቸው አመታት ከፍተኛ የፖለቲካ አመራር ሆነው ያገለገሉት አቶ በረከት በአዲስ አበባ ከሚገኘው የመኖሪያ ቤታቸው በቁጥጥር ስር የዋሉት ከ4 አመታት በፊት ጥር 15 ቀን 2011 ዓ.ም ዘመረት ነበር። የቀድሞው በአዲን ከፍተኛ አመራር የነበሩት አቶ ታደሰ ካሳም በተመሳሳይ ወንጀል ተጠርጥረው በዚያኑ ጊዜ በቁጥጥር ስር ውለዋል። ሁለቱም ሹማምንት የጥረት ኮርፖሬሽንን በኃላፊነት በመሩባቸው አመታት ከ2 ሚሊዮን ብር በላይ አባክነዋል የሚል ክስ በአማራ ክልል ጠቅላይ ፍርድ ቤት ሚያዝያ 2011 ዓ.ም ዘመረት ክስ ተመስርቶባቸዋል። ከቀድሞው የአማራ ክልል ገዢ ፓርቲ ባዴን ጋር ግንኙነት የነበረው ጥረት ኮርፖሬሽን ዳሽን ቢራ ፋብሪካ፣ አምባሰል የንግድ ስራዎችና የመሳሰሉ ተቋማትንና በእርሻና የመጓጓዣው ዘርፍ የተሰማሩ ኩባንያዎችን የሚያስተዳድር ነው። የኮርፖሬሽኑ ተጠሪነት ከህዳር 2011 ዓ.ም ጀምሮ ለአማራ ክልል ምክር ቤት እንዲሆን ተደርጓል። በባህር ዳር መቀመጫውን ያደረገውና በሁለቱ የጥረት ኮርፖሬሽን የቀድሞ አመራሮች ላይ የቀረበውን ክስ ሲመለከት የቆየው የክልሉ ጠቅላይ ፍርድ ቤት አቶ በረከት ስምኦን በ6 ዓመት እስራትና በ10,000 ብር እንዲቀጡ ሚያዝያ 30 ቀን 2012 ዓ.ም ወስኗል። በ3 የክስ መዝገቦች ጥፋተኛ የተባሉት አቶ ታደሰ ካሳ በአንጻሩ የ8 ዓመታት እስርና የ15,000 ብር ቅጣት ተጥሎባቸዋል። በትግራይ ክልል የአማራ ኃይል አመራሮች ታሰሩ። የትግራይ ኃይሎች በዋነኝነት ከአብይ ኃይሎች የአማራ ታጣቂዎችና የኤርትራ ሰራዊት ጋር ሲያደርጉት የነበረውን ጦርነት በተለይም ነሐሴ 18 ቀን 2014 ላይ በሁሉም የክልሉ አቅጣጫዎች መቀጠሉ ይታወሳል። በዚህም የአማራ ታጣቂዎች የተቆጣጠሯቸውን የትግራይ አካባቢዎች ስማቸውን ሲቀይሩና የራሳቸውን አስተዳደሮች ሲሾሙ እንደነበረ መዘገባችን ይታወሳል። በዚያ አካባቢ የሚኖሩ የትግራይ ተወላጆችም መታወቂያቸውን እንዲቀይሩ ካልሆነም ቦታውን ለቀው እንዲወጡ ታጣቂዎቹ ሲያስገድዷቸው እንደነበር የአይን እማኞች ተናግሯል። በደቡባዊ ዞን የምትገኘው የአላማጣ ከተማም ተመሳሳይ ድርጊት ያስተናገደች ናት። አካባቢውን የተቆጣጠሩ የአማራ ኃይሎች የራሳቸውን ጊዜያዊ አስተዳደር በማስቀመጥ ከተማዋን የሚያስተዳድር ከንቲባም ሾሟል። አሁን የመከላከያ ኃይሎች እነዚህን አካላት በቁጥጥር ስር መዋላቸውን ተሰምቷል። በጊዜያዊ አስተዳደሩ የከተማ ከንቲባ የሆኑት መምህር ኃይሉ አበራን ጨምሮ 5 አመራሮች በፌዴራል ፖሊስ ታስረዋል።
የመከላከያ ሰራዊት ወደ ማይጮና መሆን ከተሞች ገባ። በሌላ ዜና የትግራይና የፌደራል ከፍተኛ የጦር አዛዦች መወያየታቸውን ተሰምቷል። የትግራይ ኃይል ከፍተኛ አዛዦች ከመከላከያ ሰራዊት ከፍተኛ የጦር አዛዦች ጋር ትናንትና ጥር 16 ቀን 2015 ዓ.ም ምረት በማይጮ ከተማ ተገናኝተው መወያየታቸውን ተገልጿል። የጦር አዛዦቹ በዋናነት መሰረታዊ ሸቀጦች ያለምንም ገደብ ወደ ትግራይ የሚገቡበት መንገድ ክፍት ማድረግ እንደሚገባ መነጋገራቸውን ያገኘነው መረጃ ያመለክታል። እንዲሁም ሁሉም በክልሉ ያሉ አካባቢዎች ለእርዳታ ክፍት መሆን እንደሚኖርባቸውና ከአጎራባች ክልሎች ጋር የሚያገናኙ መንገዶችም የደህንነት ስጋት መሆን የለባቸውም መባሉ ተገልጿል። በጦርነቱ ምክንያት የተዘጋው የበርሃሌ መንገድም ክፍት እንዲሆንና የሰብአዊ እርዳታና ሸቀጣሸቀጦች እንዲተላለፉበት በተጨማሪም የንግድ መስመር እንዲከፈት ማስቻል እንደሚገባ መወያየታቸውን ታውቋል። የመከላከያ ሰራዊትም ወደ መሆኒና ማይጮ ከተማ መግባቱን ለማወቅ ተችሏል። መረጃዎቻችን በዚህ አበቁ። መልካሙን ተመኘን።